ዛሬ ደግሞ የጋዝላይት ጥብስ እንሰራለን። የገበታ ቅቤና የምግብ ዘይት እንጨምራለን። ዘይቱ ሲግል የተፈጨ ስጋ እንጨምራለን። የምንጨምረው ስጋ የተወሰነ ጮማ ቢኖረው ተመራጭ ነው። ነጭ ሽንኩርት እንጨምራለን። ስጋው ውሃውን እስኪጨርስ ድረስ በደንብ እናበስለዋለን። እዚህ ጋር የተጠቀምኳቸውን ቅመሞች መጠንና አይነት ርዕሱ ላይ አስቀምጥላችኋለሁ። ቀይ ሽንኩርት፣ ከፈላ ውሃ ጋር የተቀላቀለ የዶሮ መረቅ እንጨምራለን። የተነጠረ ቅቤ፣ ቃሪያ። አሁን የጋዝላይት ጥብሳችን ዝግጁ ሆነ ማለት ነው። አሁን አዋዜ እንጨምራለን። የዚህ አዋዜ አሰራር ሙሉ ቪዲዮን መመልከት ከፈለጋችሁ የዩቲዩብ ገጻችን ላይ ይገኛል። ተጨማሪ እንድሰራላችሁ የምትፈልጉት የምግብ አይነት ካለ አስተያየት መስጫው ላይ ጻፉልኝ።